በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሉል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በሉል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የመጽሐፍ ቅዱስ ጥናት ኮርስን በተከታታይ መርሃ ግብራችን ላይ እየተማማር እንገኛለን እና ዛሬ በክፍል 3 መርሃ ግብራችን የመጽሐፍ ቅዱስ ባህል ብለን በዚህ ርዕስ ውስጥ ደግሞ የዕብራውያን ስም አወጣጥን እንዲሁም ደግሞ ሌሎች እንመለከታለን። ይህንን የምንመለከተው ታዲያ የመጽሐፍ ቅዱስን ትክክለኛ መልእክት ለመረዳት የአጻጻፍ ባህሉን በመጠኑም ቢሆን መገንዘብ ማወቅ ያስፈልጋልና ይህንን ዛሬ የመጽሐፍ ቅዱስ ባህል ምንድን ነው የሚለውን እንማማራለን ማለት ነው። ወይም ደግሞ አጻጻፉ እንዴት ነው የሚለውን ማወቅ ያስፈልጋልና እንማማራለን። እንግዲህ ከዚህ በፊት ያሉትን ክፍላት ያልተመለከታችሁ ያልተማራችሁ ሰዎች ካላችሁ በክፍል 1 መርሃ ግብራችን ላይ ተማምረናል። በክፍል 2 መርሃ ግብራችን ደግሞ የመጽሐፍ ቅዱስ ዋና ዋና ክፍላት ምንድን ናቸው የሚለውንም ተማምረናልና እሱንም መለስ ብላችሁ መመልከት መማር ይኖርባችኋል ማለት ነው። ይህንን ኮርስ ተማምረን ከጨረስን በኋላ ሁላችሁም ትፈተናላችሁ፣ ፈተና ይኖረዋል። ከዚህ በፊት የሥነ ፍጥረት ተከታታይ ኮርስ መርሃ ግብራችንን ተማምረን ጨርሰን ልክ እንደተፈተናችሁት ሁሉ ማለት ነው። ስለዚህ ዛሬ ይህንን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሆንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ዛሬ በክፍል 3 መርሃ ግብራችን ላይ የመጽሐፍ ቅዱስ ባህል በሚል ርዕስ እንማማራለን። እንግዲህ አምላካችን ልዑል እግዚአብሔር መጽሐፍ ቅዱስን ያጻፈው በቅዱስ መንፈሱ እየቃኘ ምስጢርን እየገለጸ እርሱ በመረጣቸው ቅዱሳን ሰዎች አማካኝነት የእርሱ ጥበቃ ሳይለያቸው ነው። ይህንንም ታዲያ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ተመዝግቦልን እንደምናገኘው ይህንን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ተብሎ እንደተጻፈልን ማለት ነው። ታዲያ በሰው ቋንቋ የተጻፈ እንደመሆኑ መጠን ታዲያ የተጻፈበትን ሀገር ነባራዊ ሁኔታ እንደዚሁም ደግሞ የሕዝቡን ባህልና ወቅታዊ ሁኔታ ግምት ውስጥ ባስገባ መልኩ መጻፉ ግልጽ ነው ማለት ነው። ስለዚህ የመጽሐፍ ቅዱስን ትክክለኛ መልእክት ለመረዳት የአጻጻፍ ባህሉን በመጠኑም ቢሆን መገንዘብ ማወቅ ያስፈልጋልና ዛሬ ይህንን እንዳስሳለን ማለት ነው። በመጀመሪያ ደረጃ የዕብራውያን ስም አወጣጥ እንዴት ነበረ? በዚህ በመጽሐፍ ቅዱስ ውስጥ ተመዝግቦ የምናገኛቸው ስሞች እንዴት ወጡ? ከምን አንጻር ወጡ? የሚለውን ማወቅ ያስፈልጋልና ይህንን እንማማራለን ማለት ነው። እንግዲህ በመጽሐፍ ቅዱስ ተመዝግቦልን ያለው ታሪክ ሁሉ በዕብራውያን መካከል የተከናወነ እንደመሆኑ መጠን ምስጢራቱን በአግባቡ ለመረዳት የዕብራውያንን ሁለንተና መረዳት በእጅጉ አስፈላጊ ነው ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ይህንን ሳይገነዘቡና ራስን በእነርሱ ቦታ ሳያስቀምጡ አሁን በሚኖሩበት ባህል፣ አሁን በሚኖሩበት ቦታና አሁን በሚኖሩበት ሁኔታ ተርጉሜ እረዳዋለሁ ማለት ለታላቅ ስህተት ይዳርገናል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ዛሬ ብዙዎች እየተቸገሩ ያሉት ይህንን ነው። መጽሐፍ ቅዱስን ዛሬ እነርሱ እየኖሩበት ባሉበት ባህል፣ እየኖሩበት ባሉበት ቦታና እየኖሩበት ባሉበት ሁኔታ እየተረጎሙ ላልሆነ ስህተት ይዳረጋሉ ማለት ነው። ይህ እንዳይሆን ታዲያ አስቀድሞ የዕብራውያንን ባህል፣ ቦታና ሁኔታ በሚገባ ማወቅ ያስፈልጋል ማለት ነው። አስተውሉ እግዚአብሔር ሰዎች፣ መጽሐፍ ቅዱስን አንብቦ ለመረዳት አንብቦ ለመገንዘብ አሁን የሚገኝበትን ሳይሆን ወደኋላ በእጅጉ ርቆ በመጓዝ የቀደመውን የዕብራውያን ባህል ማወቅ መጽሐፍ
መጽሐፍ ቅዱስን ማንበብ መረዳትና በህይወት ሊኖርበት ለሚሽ ሁሉ መሰረታዊ ጉዳይ ነው ማለት ነው። ይህ ጉዳይ አስተውሉ እግዚአብሔር ይጽፎት። ስለዚህ የጻፊው ማንነትና ባህል ከተጻፈላቸው ህዝቦች ባህልና ማንነት ጋር ተደምሮ የመጽሐፍ ቅዱስ ባህል በማለት አሁን የጠራ ነው መልእክቱን ማን ለእነማን ጻፈው የሚለው መሰረታዊ ጉዳይ ሲጠና የሁለቱንም ማለትም ደግሞ የጻፊውንና የተጻፈላቸውን ባህል በሚገባ መረዳት ለነገ የሚባል ነገር አይደለም። የትምህርት የስርዓትና የመልእክታት ሁሉ ምንጭ እግዚአብሔር ቢሆንም እንኳን የሚገለጸው በመረጣቸው ወዳጆቹ አማካኝነት ለሰው ጥቅም በሰው ቋንቋና ነባራዊ ሁኔታ መሆኑን መረዳትም ያስፈልጋል ማለት ነው። አስተውሉ። ከእግዚአብሔር ጋር በነበራቸው ቀረቤታ መጽሐፍ ቅዱስ መጀመሪያ የተጻፈው ለዕብራውያን በቋንቋቸው በዕብራይስጥ በመሆኑ የስም አወጣጣቸውን በመጽሐፍ ቅዱስ ትምህርታችን ውስጥ ለመቃኘት ዛሬ ለመማማር ይዘን መጥተናል ማለት ነው። በዕብራውያን ዘንድ ስም እንዴት ነው የሚወጣው የሚለውን ማወቅ ያስፈልጋል። ምክንያቱም በመጽሐፍ ቅዱሳችን ላይ ተገልጸው የምናገኛቸው ስሞች በዕብራውያን ስም አወጣጥ በዕብራይስጥ ቋንቋ የተጻፈ ስለሆነ ማለት ነው። በዕብራውያን ዘንድ ስም እንዴት ይወጣል ስንል ስም ጠባይን፣ ግብርንና ሁኔታን እንደሚገልጽ ሆኖ ይሰየማል ማለት ነው። አስተውሉ። ከዚህ የተነሳ በመጽሐፍ ቅዱስ ተጠቅሰው የምናገኛቸው አብዛኞቹ የእስራኤላውያን ስሞች ከመጠሪያነት በተጨማሪ ሌሎች ብዙ ጉዳዮችን የሚያመላክቱ ናቸው ማለት ነው። አስተውሉ። ዕብራውያን ለልጆቻቸውና ለቦታዎች እንደዚሁም ደግሞ ለሌሎችም ስም ሲያወጡ ስሙ በሚሰየምበት ወቅት በሀገራቸው፣ በመንደራቸው፣ በቤታቸውና በቤተሰባቸው ተከስቶ ከነበረ ሁኔታ ጋር የማዛመድ ባህል አላቸው። አስተውሉ። ስምን ሲያወጡ ግብርን፣ ሁኔታንና ጸባይን ባማከለ ሁኔታ ይሰይማሉ፣ ያወጣሉ ማለት ነው። አስተውሉ። ይህም ታዲያ ያንን ክስተት፣ ያንን ሁኔታና ያንን ጊዜ እንዳይረሱት እንዲረዳቸው አድርገው ስለሚሰይሙ ነው። ደስታን፣ ሐዘንን፣ ጦርነትን፣ ስደትን ወዘተ እንዲሁም ደግሞ እግዚአብሔር ያደረገላቸውን ነገር ሁሉ እንዲያስታውሳቸው አድርገው ስም ይሰይማሉ። ዝም ብለው ብቻ ከአንድ ቦታ ስለሰሙ ብቻ አልነበረም ሲያደርጉ የነበረው፣ ምክንያታዊ የሆነው ነው ስም ሲሰይሙ የነበረው። አስተውሉ። ይህም ታዲያ እንዴት ነበረ? ከመጽሐፍ ቅዱስ ውስጥ የተወሰኑትን አንስተን ለማሳያል ለትምህርታችን እንዲጠቅመን አድርገን ስንመለከት ታዲያ ለሰዎች ዕብራውያን ስም ሲሰይሙ እንዴት ነበረ ስንል ስም ሲያወጡ ቅድም እንዳልነው ጸባይን፣ ግብርን፣ ሁኔታን እንዲገልጽ ሆኖ ይሰይማል ብለናል። ለምሳሌ ያህል ጥቂቶቹን አንስተን እንመልከት። ለምሳሌ በመጽሐፍ ቅዱስ ውስጥ አዳም የሚል ስም እናገኛለን። ይህ በግዕዝ ቋንቋ መልካም ያማረ ማለት ነው። በአርማይክ ደግሞ መሬት ማለት ነው። ይህም ደግሞ ፍጥረትነቱ ያማረ የተወደደ መሆኑን ከመሬት መፈጠሩንም ያመላክታል ማለት ነው። ዘፍጥረት 2:7 ላይ እንደምናገኙ ይህንን ስም ማለት ነው። በተጨማሪም ደግሞ ሌሎቹን አንስተን ስንመለከት ለምሳሌ ሴት የሚል ስም እናገኛለን። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 4 ቁጥር 25 ላይ እንደምናገኘው ሴት ማለት ትርጉሙ ምትክ ማለት ነው። ይህ ስም ታዲያ ምንን ያመላክታል? ምንን አመላካች ሆኖ ነው የወጣው ስንል ምትክ ማለት የምን ምትክ ስንል እናቱ ሔዋን ቃየል በገደለው በልጇ በሐዘን ወድቃ ባለችበት ሰዓት ያገኘችው በመሆኑ እግዚአብሔር በአቤል ፈንታ ሌላ ልጅ ተክቶልኛል በማለት ስሙን በደስታ ሴት ብላ ጠርተዋለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ዕብራውያን ስም ሲያወጡ ጸባይን፣ ግብርን አባታችን አብርሃምም እንደዚሁ ኦሪት ዘፍጥረት ምዕራፍ 17 ቁጥር 5 ላይ አስቀድሞ ስሙ አብርሃም የነበረ ቢሆንም እግዚአብሔር ራሱ እንግዲህ ስም አብርሃም አይባልም
አብርሃም ይባላል እንጂ ለብዙ አሕዛብ አባት አድርጌሃለሁና በማለት ስሙን ቀይሮታል። አብርሃም ማለት አበ ብዙሃን ማለት ነው፣ የብዙዎች አባት ማለት ነው። ስለዚህ የብዙዎች አባት መሆኑን ግብሩን ይገልጻልና ይህ ስም አብርሃም ተብሎ ተጠርቷል። ስሙ ተቀይሮ በዚህ እናገኛለን ማለት ነው። የቀድሞ ስሙ ግን አብርሃም ነበረ። አስተውሉ። ስለዚህ ለሰዎች የሚሰጡ ስያሜዎች ወይም ደግሞ ለሰዎች ተሰጥተው በመጽሐፍ ቅዱስ ውስጥ የምናገኛቸው ስሞች በጠቅላላ ጸባይን፣ ግብርንና ሁኔታን እንዲገልጹ ተደርገው የተሰየሙ ስሞች ናቸው። ዕብራውያን ለሰዎች በእንዲህ ያለ መልኩ ስያሜ ከሰጡ ታዲያ ለቦታዎችም ደግሞ ስያሜ ይሰጣሉ። አስተውሉ። በመጽሐፍ ቅዱስ በወቅቱ ከተፈጸሙትና ከተከሰቱት ሁኔታዎች አንጻር ለሰዎች ብቻ ሳይሆን ለቦታዎችም ገላጭ የሆኑ ስሞች ይሰየሙ እንደነበረ የሚያሳዩ አስረጅ የሆኑ ከመጽሐፍ ቅዱስ ጥቂቶቹን አንስተን እንመለከታለን ማለት ነው። አስተውሉ። እግዚአብሔር ሰዎች ለምሳሌ ያህል ስናነሳ ጎለጎታ የሚል ቃል እናገኛለን። በዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ ቃሉ የዕብራይስጥ ሲሆን በግሪክ ደግሞ ቀራንዮ ይባላል። ትርጓሜው የራስ ቅል ስፍራ ማለት ነው። ይህ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በመስቀል የተሰቀለበት ስፍራ ነው። በቅዱስ ዮሐንስ ወንጌል ላይ መስቀሉንም ተሸክሞ በዕብራይስጥ ጎለጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ ተብሎ የተጻፈው ልናስተውል ያስፈልጋል። አስተውል እግዚአብሔር ይሰው። እንደዚሁም ደግሞ ሌሎችንም ልናነሳ እንችላለን። ለምሳሌ ያህል ስናነሳ መሪባ የሚል ቃል እናገኛለን። ኦሪት ዘጸአት ምዕራፍ 17 ቁጥር 1 እስከ 8 ስንመለከት የቃሉ ትርጉም ክርክር ማለት ነው። አስተውሉ፣ ክርክር ማለት ነው። ይህ የቦታ ስም ነው። መሪባ የሚባለው ስም የቦታ ስም ነው። ይህ የቦታ ስምም ሲወጣ ዝም ብሎ እንዳልወጣ ልናውቅ ያስፈልጋል። ትርጉሙ ክርክር ነው ብለናል። እስራኤል ከግብፅ ወጥተው በመንገድ ሳሉ አስተውሉ፣ በመንገድ ሳሉ ራፊድም በተባለው ስፍራ ሰፈሩ። ነገር ግን ውሃ አልነበረምና ከግብፅ ምድር ለምን አወጣህን ብለው ተከራከሩት። በዚህን ጊዜ ከተፈጠረው ክስተት በመነሳት የቦታውን ስም መሪባ ብሎ ጠራው ይላል። አስተውል እግዚአብሔር ቤተሰቦች፣ ከግብፅ ምድር ለምን አወጣህን ብለው ሲከራከሩ እንደነበረ ያንን ለማስታወስ ግብሩን ለማስታወስ በቦታው የተከናወነውን ለማስታወስ ያንን ቦታ ክርክር ሲሉ መሪባ ብለው ሰይመውታል ማለት ነው። ሌሎችንም በእንዲህ ያለ መልኩ ሰይመው እናገኛለን። ለምሳሌ ያህል ሁለቱን ካነሳን ይበቃናል። ሌላ ደግሞ ለሰዎች በቅጽልነት የሚሰጡ ስሞች አሉ። በዚህ በመጽሐፍ ቅዱስ ውስጥ የምናገኛቸው መጽሐፍ ቅዱስን ስናጠና ሞክሼ የሆኑ ወይም ደግሞ በተመሳሳይ ስም የሚጠሩ ሰዎችን እናገኛለን። እነዚህንም ታዲያ ለመለየት በልዩ ልዩ ቅጽል ስሞች መጠቀም በመጽሐፍ ቅዱስ የተለመደ አጻጻፍ ነው። ይህንንም የመጠቀም ባህል ታዲያ ግብራቸውን፣ የትውልድ ቦታቸውንና ቤተሰባቸውን መሰረት ሊያደርግ ይችላል። አስተውሉ። ቅጽል ስሞች በዚህ በመጽሐፍ ቅዱስ ውስጥ ተመዝግበው የምናገኛቸው ምንና ምንን መሰረት ያደረጉ ሊሆኑ ይችላሉ አለን? ግብራቸውን፣ የትውልድ ቦታቸውንና ቤተሰባቸውን መሰረት ያደረገ ቅጽል ስም ሊወጣላቸው ይችላል ማለት ነው። ወይም ደግሞ ወጥቶላቸው መጽሐፍ ቅዱስ እናገኛለን። ለምሳሌ ያህል ስናነሳ ደግሞ ግብራቸውን መሰረት ያደረገ ቅጽል ስም የነማን ነው ስንል፣ ለምሳሌ መጥምቁ ዮሐንስ። አስተውሉ። አስቀድሞ ትንቢት የተነገረለትና የከበረው ካህን የዘካርያስና የቅድስት ኤልሳቤጥ ልጅ የሆነው ቅዱስ ዮሐንስ መጠሪያ ስሙን በቅዱስ ገብርኤል አሳሳቢነት እናትና አባቱ በተወለደ በስምንተኛው ቀን በዕለተ ግዝረት ሰየሙለት። ከሰው ልጆች ሁሉ ተመርጦ ጌታችን ኢየሱስ ክርስቶስን በሰላሳ ዓመቱ በዮርዳኖስ ወንዝ አጠመቀው ማለት ነው። ቅድስት ቤተ ክርስቲያንም ታዲያ ከዚህ ግብሩ የተነሳ መጥምቁ የሚለውን ስያሜ ሰጥተዋለች ማለት ነው። ግብሩን መነሻ አድርጋ ዮሐንስ የሚባል ሌላም በመጽሐፍ ቅዱስ የተጻፈ አለና በግብራቸው ሲሉ ቅጽል ስም ሲሰጡና ከሌላው ሲለዩ ተመሳሳይ ሰዎችን በግብራቸው ሲለዩ ዮሐንስን መጥምቁ ብላ በግብሩ
ለይተዋለች ማለት ነው አስተውሉ ስለዚህ መጥምቁ ዮሐንስ ይባል የትኛው ዮሐንስ እንደሆነ እናውቃለን የማን ልጅ እንደሆነም እናውቃለን የዘካርያስና የቅድስት ኤልሳቤጥ ልጅ እንደሆነም እናውቃለን ማለት ነው ምክንያቱም በግብሩ የተነሳ ማለት ነው አስተውሉ ሌላም ደግሞ አንድ ጨምረን سنመለከት ማርያም እንተፍረት የሚል ስም እናገኛለን ማለት ነው ይሄም ደግሞ አሁን እንዳነሳ ነው ግብሯን መነሻ አድርጎ የተሰጣት ስም ነው ማለት ነው ቅጽል ስም ነው ማርያም የሚባሉ በመጽሐፍ ቅዱስ የተጻፉ ብዙ ስሞች አሉ ከነዛ ውስጥ ደግሞ ማርያም እንተፍረት ተብሎ እንተፍረት ተጨምሮላት በዚህ ቅጽል ስም የምትጠራው ደግሞ ግብሯን መነሻ ያደረገ ነው ትርጉሙ ምንድነው ስንል ማርያም እንተፍረት ማለት ትርጉሙ ባለሽቷ ማርያም ማለት ነው አስተውሉ ማርያም ተብሎ ከመጠሩ ከሌሎች ተለይታ የምትጣወቅበት ቅጽል ስሟ ባለሽቷ የሚለው ነው ማለት ነው ይህም ደግሞ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 እስከ 13 በማርቆስ ወንጌል ምዕራፍ 14 እንደዚሁ ቁጥር 3 ላይ እንደምናገኘው ጌታችን በፈሪሳዊው በስምዖን ቤት በነበረበት ጊዜ ሽቶ ይዛ ገብታ ስለቀባችው ነው ይህ ቅጽል ስም የተሰጣት ማለት ነው ከሌሎች ማርያሞች እንድትለይ ይህ ባለሽቷ ያስባላት ሽቶ ይዛ ገብታ ጌታችንን ስለቀባችው ነው ማለት ነው ይህ ደግሞ ይህ ግብሯ በግብሯ አማካኝነት እንተፍረት ወይም ደግሞ ባለሽቷ ማርያም ተብሎ ስም ተሰጥቷታል ማለት ነው አሁን የተመለከትነው ግብራቸውን መሰረት ያደረገ ቅጽል ስም ነው ሌላ ደግሞ የተውልድ ስፍራቸውን መሰረት ያደረገ የቅጽል ስም በዚህ በመጽሐፍ ቅዱስ ውስጥ ይሰጣቸዋል ወይም ደግሞ ተሰጥቷቸዋል ብለናል ለምሳሌ ስናነሳ ደግሞ መግደላዊት ማርያምን ስናነሳ ቀደም እንዳልነው ማርያም እንተፍረት ግብሯን መነሻ አድርጎ እንተፍረት የሚል ስያሜ ተሰጥቷታል እንተፍረት በሚለው ቅጽል ስሟ ብቻ የትኛዋ ማርያም እንደሆነች እናውቃለን ባለሽቷ ማርያም እንደሆነች የትኛዋ ባለሽቷ ማርያም ሽቶ ይዛ ገብታ የቀባችው ማርያም ብለን እናስታውሳታለን ግብሯን ይገልጽልናል ማለት ነው አሁን ደግሞ የትውልድ ስፍራዋን መሰረት ያደረገ መግደላዊት ማርያም የምትባልም ደግሞ በዚህ በመጽሐፍ ቅዱስ ላይ ተጠቅሳ እናገኛለን በማቴዎስ ወንጌል ምዕራፍ 15 ቁጥር 39 ላይ ማለት ነው እንደዚሁም በማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ አስተውሉ መግደላዊት ማርያም ትባላል ይቺ መግደላዊት ማርያም የተባለችው ይቺኛዋ ማርያም ደግሞ በትውልድ ቦታዋ ቅጽል ከሌሎች ተለይታ እንድትታወቅ ተደርጓል ማለት ነው የትውልድ ቦታዋ በጥብርያዶስ ባህር አጠገብ የምትገኝ መጌዶል ስለምትባል በመንደሯ ስም ተጠርታለች ማለት ነው መጌዶል የምትባል ስፍራ ላይ ስላለች መግደላዊት ማርያም ተብላ ተሰይማለች ማለት ነው ቅጽል ስም ወጥቶላታል ማለት ነው ሌላም አንድ ጨምረን سنመለከት የትውልድ ስፍራን መሰረት ያደረገ ቅጽል ስምን ጨምረን سنመለከት ስምዖን ቀሬናዊን እናገኛለን ቀሬናዊ አስተውሉ ይህንን ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 26 ላይ እናገኛለን ማለት ነው እንግዲህ የጌታችንን መስቀል የተሸከመና መከራውን በመካፈል ሰማያዊ ክብርን ያገኘ ዘንድ የታደለው ስምዖን የተባለው ይህ ሰው ስምዖን በመባል ከመጠሩ ከሌሎች ሞክሼዎች ይለይ ዘንድ በትውልድ ቦታው ቅጽል ስም ተሰጥቶት ተጠርቷል ማለት ነው ቀሬና በሰሜን አፍሪካ የምትገኝ ወደብ ስትሆን ብዙ አይሁድ ይኖሩባት የነበረች ከተማ ነች ስምዖን በዚህ መንደር በመወለዱ ቀሬናዊ የሚል ቅጽል ስምን ተቀዳይቷል ማለት ነው በዚህም ደግሞ ከሌሎች ስምዖን ከሚባሉ በመጽሐፍ ቅዱስ ከተጠቀሱ ሰዎች ተለይቷል ማለት ነው በትውልድ ስፍራው የተሰጠው ቅጽል ስም ነው ይህ ስም ማለት ነው ስለዚህ ስምዖን ቀሬናዊ ሲባል የትኛው እንደሆነ እናውቃለን ማለት የትኛው ስምዖን እንደሆነ እናውቃለን ጌታችን በዛ በመከራው በእንግልቱ ሰዓት ላይ የጌታችንን መስቀል የተሸከመው መከራውን ለመካፈል ሰማያዊ ክብርን ለማግኘት የታደለው ስምዖን ቀሬናዊ የትኛው እንደሆነ እናውቃለን ማለት ነው አስተውሉ ስለዚህ በመጽሐፍ ቅዱስ ውስጥ የተጠቀሱ ስሞችን ብቻ ሳይሆን ስሞች ሲወጡ ብቻ ሳይሆን ደግሞ ቅጽል ስምም ቢሆን ሲሰጣቸው ዝም ተብሎ ሳይሆን ግብራቸውን የትውልድ ስፍራቸውን የሚናገር እንደሆነ ልናውቅ ያስፈልጋል የቀረን ደግሞ
ቤተሰብን መሰረት ያደረገ ቅጽል ስም በመጽሐፍ ቅዱስ ውስጥ እናገኛለን። አስተውሉ። ብዙ ተመሳሳይ ስሞች አሉ። ስለዚህ እነዚህን ተመሳሳይ ስሞች ለመለየት ቤተሰብን እንደዚሁም ደግሞ የትውልድ ስፍራን እንደዚሁም ደግሞ ግብራቸውን የሚገልጽ ቅጽል ስም ተሰጥቷቸዋል። ቤተሰብን መሰረት ያደረገ ስም አንስተን ስንመለከት ደግሞ ኢያሱ ወልደ ነዌ የሚባል ስም እናገኛለን ማለት ነው። ኢያሱ 1 ቁጥር 1 ላይ እንደምናገኘው ማለት ነው። አስተውሉ። ሊቀ ነቢያት ሙሴ ደቀ መዝሙር የነበረውና ከሙሴ ቀጥሎ እስራኤልን በመምራት የተስፋይቱን ምድር ያወረሰው ኢያሱ ወልደ ነዌ ማለትም የነዌ ልጅ በሚል ቅጽል ስም ይታወቃል ማለት ነው። ሌሎች ኢያሱ የሚባሉ በመጽሐፍ ቅዱስ ሲጠቀሱ ሰዎች ይኖራሉ። ስለዚህ ከነሱ ለየት የሚለው የትኛው ኢያሱ እንደሆነ የምናውቀው በቤተሰቡ ቅጽል ስም ነው ማለት ነው። የነዌ ልጅ በሚለው ማለት ነው። ወልደ ነዌ ማለት የነዌ ልጅ ማለት ነው። ስለዚህ ኢያሱ ወልደ ነዌ ማለት የነዌ ልጅ ኢያሱ ተብሎ ተሰይሞ ቤተሰቡን መሰረት ባደረገ ቅጽል ስም ተሰጥቶታል ማለት ነው። ሌላም አንድ ጨምረን ስንመለከት ደግሞ የያዕቆብ እናት ማርያም ተብሎ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንደዚሁም ደግሞ በማርቆስ ወንጌል ምዕራፍ 15 ቁጥር 40 በሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ እናገኛለን ማለት ነው። ይህም ደግሞ ቤተሰብን መሰረት ያደረገ ቅጽል ስም ነው። ምን አለን? የያዕቆብ እናት ማርያም። ይቺ ቅድስት ሴት ከእስካሁኖቹ በተለየ መንገድ በልጇ ቅጽልነት የተለየችና የተጠራች ናት ማለት ነው። አስተውሉ። የዮሳ እናትም ተብላለች። በተጨማሪም ደግሞ የቀሎጳ ሚስት ማርያምን በመባል ተጠርታለች ማለት ነው። አስተውሉ እግዚአብሔር ይሰጣችሁ። ስለዚህ ቤተሰብን መሰረት ያደረገ ቅጽል ስምም በመጽሐፍ ቅዱስ ላይ ተመዝግቦ እናገኛለን ማለት ነው። ስለዚህ በዛሬው ትምህርታችን ላይ ስሞች በመጽሐፍ ቅዱስ ውስጥ ተመዝግበው የምናገኛቸው ስሞች ለሰዎች የሚሰጡ ስያሜዎች አሉ፣ ለቦታዎች የሚሰጡ ስያሜዎች አሉ። እነዚህም ደግሞ ግብርን፣ ጸባይንና ሁኔታዎችን መሰረት አድርገው የወጡ እንደሆነ ተማመረናል። በተጨማሪም ደግሞ ለሰዎች በቅጽልነት የሚሰጡ ስሞችም ደግሞ ግብራቸውን መሰረት ያደረጉ፣ የትውልድ ስፍራቸውን መሰረት ያደረጉ፣ ቤተሰብን መሰረት ያደረጉ ስሞች እንደሆኑም ዛሬ በሚገባ አጠር አድርገን ተማመረናል ማለት ነው። በቀጣይ በክፍል 4 መርሃ ግብራችን ላይ ደግሞ የአነጋገር ዘይቤ የሚል ደግሞ እንማማራለን ማለት ነው። በመጽሐፍ ቅዱስ ውስጥ አሁን ስም እንዴት እንደሚወጣ ተመልክተናል። ስማቸው ምን እንደሚገልጽ ተመልክተናል። አንድ ስም ከመጽሐፍ ቅዱስ ውስጥ ተጠርቶ ስናገኝ፣ ለምሳሌ ስምዖን ቀሬናዊ ሲባል ቀሬናዊ ማለት ምን ማለት ነው ስንል የቦታ ስም ነው። የቀሬናው ስምዖን የትኛው ነው የሚለውን ከሌሎች ለይተን እንድናውቅ ነው፣ እንድናስብ ነው ማለት ነው። የትውልድ ስፍራውን መሰረት አድርጎ የተሰይመልን። ስለዚህ ስሞችን ስናነሳ የትኛው ከየትኛው ይለያል? ተመሳሳይ ስሞችን ስናነሳም ለምሳሌ ዮሐንስ ሲባል የትኛው ዮሐንስ? መጥምቁ ዮሐንስ ነው ወይ እያልን፣ እንደዚሁ ደግሞ ወንጌላዊ ዮሐንስ ነው ወይ እያልን ለይተን እንድናውቅ እንድንረዳ ይረዳናልና ዛሬ በሚገባ ተማምረናል። በቀጣይ ደግሞ የአነጋገር ዘይቤን እንማማራለን ማለት ነው። እንዴት ነበረ የሚናገሩት? ወይም ደግሞ የአነጋገር ዘይቤያቸው እንዴት ነው? መጽሐፍ ቅዱስን ስንረዳ በድፍኑ ዛሬኛ ባለንበት ለራሳችን እንዲመቸን አድርገን መረዳት አንችልም። ስለዚህ እንዴት አድርገን መረዳት ይኖርብናል? የአነጋገር ዘይቤያቸው እንዴት ነበረ የሚለውን ማወቅ ያስፈልጋልና ይህንን ደግሞ የአነጋገር ዘይቤያቸውንና የሰዓት አቆጣጠርን በቀጣይ በክፍል 4 መርሃ ግብራችን ላይ እንቀጥላለን ማለት ነው። ስለዚህ ዛሬ የተማራችሁትን ደግሞ ላልተማሩት ወንድሞቻችሁ ልታስምሩ ያስፈልጋል። ምክንያቱም እኛ የተማርኑን አስተምረን ቢሆን እኛ ያወቅኑን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ አንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙዎቻችንና ወንድሞቻችን እየሳቱን ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳ። ዛሬ ከዚህ በፊት የሥነ ፍጥረት ተከታታይ ኮርስ መርሃ ግብራችን ላይ ተማምረን እንደዚሁ መጨረሻ ላይ ፈተና እንድትፈተናችሁት ሁሉ አሁንም ደግሞ ይህንን የመጽሐፍ ቅዱስ ጥናት ሁላችሁ ተምራችሁ ከጨረሳችሁ በኋላ እዚህ
ቪዲዮ መጀመሪያ ቦታ ላይ የኮሜንት መጀመሪያ ቦታ ላይ ገብታችሁ የቴሌግራም ሊንክ ታገኛላችሁ። እዛ ቴሌግራም ሊንክ ላይ ገብታችሁ ጆይን ብላችሁ ትቀመጣላችሁ። ይሄ ኮርስ በተጠናቀቀ ጊዜ በዛ በቴሌግራም ቻናል ወይም ደግሞ ግሩፕ ላይ ጥያቄ ወይም ደግሞ ፈተና ይለቀቅላችኋል። ፈተናውን ደግሞ በውስጥ እንዴት እንደምትልኩ እንዴት እንደምትፈተኑ ከዚህ ፊት የተፈተናችሁ ታውቃላችሁ። ከዚህ በኋላ አዲስ የመጣችሁ ሰዎች ደግሞ እንዴት እንደምትፈተኑ እዛው ቴሌግራም ላይ እንማማራለን እንነጋገራለን ማለት ነው። ስለዚህ ዛሬ ይህንን ኮርስ የተማራችሁ ወይም ደግሞ አዲስ ወደዚህ ኮርስ የመጣችሁ ሰዎች ካላችሁ ተምራችሁ ብቻ ቁጭ ማለት ሳይሆን ምን ያህል ፍሬ አፍርቻለሁ፣ መማሬ ምን ያህል ጠቅሞኛል፣ ምን ያህል አውቄያለሁ የሚለውን ራሳችሁን ተገመግማላችሁ። እኛም ደግሞ ከዚህ የምናስተምረው ምን ያህል ሰዎች ፍሬ እያፈሩበት ነው፣ ምን ያህሎች ለውጧል፣ ምን ያህሎች አውቀውበታል የሚለውን ለማወቅ ይረዳናልና ከተማራችሁ መጨረሻ ላይ ኮርሱ ከተጠናቀቀ በኋላ በቴሌግራም ፈተና ትፈተናላችሁና አሁን የሰማችሁ ሁሉ ላልሰሙት ወንድሞቻችሁ እያሰማችሁ ለጓደኞቻችሁ እያሰማችሁ ከክፍል አንድ ጀምሮ አዲስ የመጣችሁም ከክፍል አንድ ጀምሮ እየተመለከታችሁ ክፍል ሁለትን ሶስትንም ዛሬ እየተማማርን እየተማራችሁ መጨረሻ ላይ እንፈታተናለን ወይም ደግሞ ፈተና ትፈተናላችሁ ማለት ነው። ስለዚህ ይህንን የሰማችሁትን ደግሞ ለጓደኞቻችሁ አሰሟችሁ ሁሉም እንዲማሩ ማለት ነው። ባገኘነው አጋጣሚ ሁሉ ምናልባት በሰንበት ትምህርት ቤት ገብተው ኮርስ መማር ያልቻሉ እድሉን ያላገኙ ሰዎች መጽሐፍን ደግሞ ባካያቸው ወይም ባጠገባቸው ቁጭ ብለው ለማንበብ ጊዜ የማያገኙ ሰዎች እንዲህ ባላቸው ጊዜ እየሄዱ መንገድ ላይ ስራ እየሰሩም ቢሆን በየቦታው በስራ ቦታም ሊሆን ይችላል፣ መንገድ ላይ ከጓደኞቻችን ጋር ቁጭ ብለንም ኤርፎን ሰክተንም ሊሆን ይችላል። እንዲህ አይነት አስተምሮችን ተከታታይ ኮርሶችን ተምረን ራሳችን ልንለውጥ ያስፈልጋል ማለት ነው። ብዙ ሰዎች አውቀው ሳይሆን ባለማወቃቸው ነው ከተዋህዶ ጉያ እየወጡ ያሉትና ሁሉም የተዋህዶ እምነትን በደንብ ቢረዳት ቢያውቃት ማንም ከተዋህዶ ጉያ የሚወጣ አልነበረም። ስለዚህ ሁላችንም ኮርሶችን በሚገባ ልንማር ያስፈልጋል። ሌሎችንም አስተምሮችን የቤተክርስቲያናችን ስርዓተ ቤተክርስቲያንን በሚገባ ልናውቅ ያስፈልጋል። የእኛ ተከታታይ መርሃ ግብር በዚህ የሚያበቅ አይደለም። ስነ ፍጥረትን ተማምረናል። ዛሬ መጽሐፍ ቅዱስ ጥናትን ጀምረናል። ቀጣይ ደግሞ ምስጢራተ ቤተክርስቲያንን፣ አማደ ምስጢራትን፣ ሌሎችንም እንቀጥላለን ማለት ነው። እናንተም ደግሞ እንደዚህ አይነቶችን አስተምሮች እንድትማሩ ታዲያ እናንተ ብቻ ሳትሆኑ ሌሎች እህቶች ወንድሞቻችሁን ጋብዙ። በሚገባ በደንብ አስተውላችሁ ተማሩ። ጥያቄ የሚፈጥርባችሁ ነገር ካለ ኮመንት ስራ አስቀምጡ። በቀጣይ ትምህርታችን ላይ ስንማማር በዛው አያይዘን እንመልሳለን ማለት ነው። ስለዚህ እግዚአብሔር አምላካችን እስካሁኑ አሳጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60 መቶ የአማራ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱ መጫን ይኖርባችኋል ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።